ስሜ ወንጌላዊ አያሌው አብርሃም ይባላለሁ። ማገለግለው በኮልፌ ቃለ ሕይወት ቤተ ክርስቲያን ሲሆን የቤተ ክርስቲያን ተከላንና የወንጌል ማህበርተኝነትን በእኛ አጠራር የሚሽን አገልግሎትን በኃላፊነት አገለግላለሁ። እግዚአብሔር በረዳን መጠን በዛች አጥቢያ ከ1996 ዓመተ ምህረት ጀምሮ የወንጌል ማህበርተኛ ተቋቁሞ በዛ የተጀመረው የወንጌል ስራ እግዚአብሔር ምሕረቱና ቸርነቱን አብዝቶ እስከ ዛሬ ድረስ አገልግሎቱ በኢትዮጵያ በተለያዩ ቦታዎች ላይ እየቀጠለ ይገኛል። ባለትዳርና የሁለት ሴት ልጆች አባት ነኝ። እግዚአብሔር ዛሬ ደግሞ በዚህ በወንጌል ጉዳይ እንድንናገር ሀሳብ እንድናነሳ በውስጣችን እግዚአብሔር ያስቀመጠውን ነገር ለትውልድ እንድናስተላልፍ ይፈልጋል። ሁላችንም ባለንበት ቦታ በአንደኛ ቆሮንቶስ ምዕራፍ 9 ላይ ሐዋርያው ጳውሎስ ወንጌልን ብሰብክ እንኳ የሚመካበት የለኝም ግድ ደርሶብኝ ነውና፣ ወንጌልንም ባልሰብክ ወየውልኝ ብሎ ጌታ ኢየሱስ ክርስቶስ እሱን ያገኘበትን እሱን ወደ ራሱ ወደ ወንጌል ሥራ እንድመለስ ያደረገበትን ሐሳብ እዚህ ላይ ለማናገር ለማብራራት ይሞክራል። ከዛም ቀጥሎ ቁጥር 23 ላይ ለዚህ እግዚአብሔር ለጠራኝ ወይም ጌታ ኢየሱስ ለሰጠኝ ለወንጌል አደራ እንደሚገባ ለመኖር ማድረግ የሚገባኝን ሁሉ አደርጋለሁ እያለ በወንጌል ማኅበርተኛ ይሆን ዘንድ ስለ ወንጌል ሁሉን አደርጋለሁ፣ ለዚህ ወንጌል ማላደርገው ነገር የለም ብሎ እዚህ ላይ የሚናገረው የሚያስከፍለውን ዋጋ ሁሉ ከፍዬ ለማገልገል ዝግጁ ነኝ ብሎ ይናገራል። ቤተ ክርስቲያናችን እያገለገለች ባለችበት የአገልግሎት እንቅስቃሴ የኮልፌ ቃለ ሕይወት ቤተ ክርስቲያን የመጀመሪያ በዚህ በሚሽን አገልግሎት ላይ ትልቅ ዋጋ ለመክፈል አስፈላጊውን ሁሉ ለማድረግ ልብ ከውስጥ ለማገልገል የተዘጋጀ ወይም አገልጋዮች እንዲያገለግሉ ኃላፊነትን ወስዶ የሚገባውን እንቅስቃሴ እንዲያደርጉ ሁል ጊዜ የሚያበረታታ፣ ሁል ጊዜ የሚያነሳሳ፣ ሁል ጊዜ ደግሞ ኃላፊነትን እንድንወጣ የሚመክር እግዚአብሔር የሰጠን ዋና መጋቢ መስፍን ሙልጌታ ሁል ጊዜ የሚናገረው ንግግር ቤተ ክርስቲያንንም አብረን የምናገለግለውንም አገልጋዮችን ይገዛል። እግዚአብሔር በምድር ላይ ሰውን ለዚህ ወንጌል ዓላማ እንዳስቀመጠ ይህን የክርስቶስን የወንጌል አደራ በታማኝነትና በትጋት መወጣት እንዳለብን፣ ካልሆነ ነገ በእግዚአብሔር ፊት ተጠያቂነት እንዳለ ሁል ጊዜ ያስገነዝባል። ከዚህም በመነሳት የኮልፌ ቃለ ሕይወት ቤተ ክርስቲያን መሪዎች የተሰጡ ናቸው፣ አገልጋዮች የተሰጡ ናቸው። ለዚህ ለወንጌል አገልግሎት የሚደረገውን ነገር ሁሉ ለማድረግ ራሳቸውን ያዘጋጁ ናቸው። ከዚህም የተነሳ በኢትዮጵያ አሁን ባለንበት ሁኔታ በአጭሩ ለመናገር በሰሜን በትግራይ አድግራትና አካባቢ እስከ ዛላምበሳ አንድ አገልጋይ አለችን። እንደዚሁም ደግሞ በባሌ ምንም አይነት የወንጌል ስራ ለመስራት ከስምንት ጊዜ በላይ የአብያተ ክርስቲያናት ሞክሮ ያልቻሉበትን አካባቢ እግዚአብሔር አሳልፎ ሰጥቶ ሶፍ ዑመርንና ዳዌቃቸን ሚሆን እግዚአብሔር ለእኛ አሳልፎ ሰጥቶ አገልጋዮችን ሊከን እዛ ላይ ቤተ ክርስቲያን ተተክሎ እያገለገልን እንገኛለን። አካባቢው ሙሉ በሙሉ የእስልምና አካባቢ ቢሆንም እግዚአብሔር ደግሞ እዚህ ከሚጸለየውና እዚህ ከሚደረገው ትጉ ተሳትፎ የተነሳ እግዚአብሔር አሳልፎ ሰጥቶ ዛሬ የጴንጤዎች መስጊድ ተብሎ የሚጠራ የአምልኮ አዳራሽ በመገንባት ላይ ይገኛል። እግዚአብሔር በዚህም ስለረዳን እግዚአብሔርን እጅግ ላመሰግን እወዳለሁ። በመቀጠል ደግሞ በቤኒሻንጉል ጉምዝ በበርታ
ማህበረሰብ ወንጌል ባልደረሰበት ቦታ ሁለት ተገልጋዮችን በመላክ ያገለገለች ትገኛለች የኮልፌ ቃለዮት ቤተክርስቲያን። በዛም መከባቢ የትኛውም አይነት የክርስትና እምነት በነጻነት ለመስበክም ለመንቀሳቀስም የማይቻልና በተለያየ ምክንያት የተለያዩ ስደቶች የሚገጥምበት አካባቢ ቢሆንም እግዚአብሔር በትልቁ ኔታ የረዳን ያገልግሎቱ ህደት እየሰፋ ይገኛል። ከዛም ከተወላጆቹ የወሰድናቸው ወይም የተቀበልናቸው ቤተክርስቲያን ጸልያ ለአገልግሎት ያሰማራቸው አገልጋዮች እዛ ላይ በሚገባ ለማገልገል እንዲተጉ ሁሉ ጊዜ ጉብኝት የጻሎት እና ደግሞ የሪፖርት ክትትል እናደርጋለን። በመቀጠል በሰሜን ሸዋ በጣም አስቸጋሪ በሆነበት ደራ በሚባልበት አካባቢ የወንጌል አገልግሎትን ቀጥላ ያገለገለች አሁን ባለው ነባራዊ ሁኔታ የሚፈልገውን አይል መንቀሳቀስ ባይቻልም ቤተክርስቲያኒቱ እዛም ያገልግሎት መዳሩን ለማስፋት የሚገባትን ያደረገች ትገኛለች። ቀጥሎ በመሃል እዚ ምስራቅ ሸዋ ላይ አገልግሎችን ሊካ ሁለት አገልግሎች እዛ ላይ ያገለግሉ ይገኛሉ። በዛ ቦታ ላይ እስከ 3 አጥቢያ ወይም 3 ተከላ ጣቢያዎች ተጀምሮ ሁለቱ አጥቢያ ሆኖ ትልቅ የወንጌል ሥራ እየተሰራ ብዙዎች በጌታ ያመኑ ብዙ ሰዎች ወደ ቤተክርስቲያን የእግዚአብሔር ልጅነትን የማገኘት እድል አገኝተው ቤተክርስቲያን ላይ እያገለገሉ ይገኛሉ። ከዛም በመቀጠል በባሌ አዳባና አከባቢ ላይ አንድ አገልጋይ ልካ እያገለገለ ይገኛል። እዛ ቦታ ላይም አዳዲስ ያመኑ ሰዎች ጌታ ኢየሱስን አምኖ የመጡ ሰዎች እየተማሩ እየተጠመቁ ሰፊ የአገልግሎት በሮችን እግዚአብሔር ከፍቶ እያገለገልን እንገኛለን። እንደዚሁም በኦሮቤና አከባቢ ላይ ወይም መዘራ በሚባልበት ቦታ እንደዚሁ መሬት በመግዛት ከቃሊዮት ምሽን አገልግሎት ክፍል ከሃብ ስኩል አስተባባሪ ጋር በመተባበር ትልቅ ስራ እየተሰራ ይገኛል። በባሌ ላይ ያለው ስራ በጣም የሚያስደንቅ እግዚአብሔር በር ከፍቶ የሰጠን የወንጌል ስራ እንደሆነ ልባችን አምኖ ብዙ ትኩረት እያደረግን እያገለግልን እንገኛለን። እዛ ያለውም ህብረት እኛን በስፋት እንድናገለግል ይጠብቀናል። እኛም የምንችለውን እያደረግን እንገኛለን። እንደዚሁም በሰሜን ሸዋ ሰላሌ ላይ 95% ኦርቶዶክስ በሆነበት ደገም በሚባል ከተማ እስካሁን ለአራት ዓመት መሬት ከመንግሥት ለማግኘት ብዙ ጥረት ብናደርግም ባለመሰጠቱ ቤተ ክርስቲያን ገንዘብ አውጥታ ከዚህ ከዋና ጽሕፈት ቤት ምሽን አገልግሎት ክፍል ከሃብ ስኩል አስተባባሪ ከወንድም ሰለሞን ጋር በመሆን ትልቅ ሥራ እየተሠራ ይገኛል። መሬት ገዝተን ጊዜያዊ የአምልኮ ቤት አዘጋጅተን ለቀጣይ ደግሞ ሰፊ የሚሆን የአምልኮ አዳራሽ ለማዘጋጀት እየተዘጋጀን እንገኛለን። እነዚህ አገልጋዮች በተሰማሩበት ቦታ የተለያዩ የአገልግሎት እንቅስቃሴዎችን ታደርጋለች ቤተ ክርስቲያኒቷ። በዋናነት እነዚህን አገልጋዮች ከላክን ጊዜ ጀምሮ በየዓመቱ የጸጥታ ሁኔታ ካልከለከለ በቀር የጉብኝት አገልግሎት ትሰጣለች። ከቤተ ክርስቲያኒቱ የሚሽን አገልግሎት ክፍል ወይም የወንጌል ማስተባበሪና የቤተ ክርስቲያን ተከላ አገልግሎት ክፍል ክትትል ያደርጋል፣ ይሄዳል፣ ይጎበኛል፣ ያያል ያለበትን ሁኔታ። ከዛም በመቀጠል የተለያዩ የአገልግሎት ስልጠናዎችን በመስጠት አስቸጋሪ በሆኑባቸው ቦታዎች እነዚህ አገልጋዮች ብቻቸውን እንዳልሆኑ ቤተ ክርስቲያን አገልጋዮችን ከዚህ ከኮልፌ አጥቢያ የጸሎት አገልጋዮችን የወንጌል ስርዓት አገልጋዮችንና መጋቢያንን ይዛ በመሄድ እዛ ስፍራ ላይ የጸሎትና የወንጌል ስርጭት ኮንፈረንስ በማድረግ በተለያዩ ቦታዎች ላይ ትልቅ ውጤት ማስመዝገብ ችለናል። ምክንያቱም እዛ ላይ ያለው ተቃዋሚ መንፈስ በተለያየ ጥንቆላና በተለያየ ጣዖት የተያዘ ህዝብ ስለሆነ ምድሪቱም በመንፈሱ ዓለም ብዙ ተጽዕኖ ያለበት ስለሆነ የጸሎት ድጋፍ ስለሚያስፈልግ የጸሎት ኮንፈረንሶችን አዘጋጅተን በእያንዳንዱ አካባቢ ላይ የዞርን አገልጋዮች እንጸልያለን። ከዛ ማጠቃለያ ኮንፈረንስ ከሰኞ ጀምሮ እስከ እሁድ የሚደረግ ፕሮግራም ሲሆን ከማክሰኞ ጀምሮ እስከ ሐሙስ
የጻሎት የወንጌል ስርጭት አገልግሎት እናደርግና በማጠቃለያ ኮንፈረንስ አድርገን እግዚአብሔር ብዙ ተአምራቶችን በነዚህ ተከላጣቢያዎች ላይ ሲሰራ አይተናል። ከዛም እነዚህ አገልግሎቶች በሚያገለግሉበት ቦታ ምን አይነት የኑሮ ሁኔታ እንደሚገጥማቸው ምን አይነት ፈተና እንደሚገጥማቸው ከውጪ በጤና ሊሆን ይችላል ካለው ነባራዊ የሃይማኖት ሁኔታ ሊሆን ይችላል ለነዚህ አገልግሎቶች የሚያስፈልገው ነገር በአካል ሄደን ስለምናይ ወደዚህ ወደ አጥቢያው سنመለስ ያን ሪፖርት በማቅረብ መሪዎች እና መጋቢያን የሚገባቸውን እንዲያደርጉ የመጀመሪያ እንዲጸለይላቸው ቀጥሎ ደግሞ በሚያስፈልገው ሁሉ ድጋፍ እንዲደረግ ሁሉ ጊዜ ክትትል በማድረግ ሪፖርት እናቀርባለን። ከዛም በመነሳት ለነዚህ አገልግሎቶች የቅርብ ክትትል ይደረጋል። በዋናነት እነዚህ አገልግሎቶች በቀለብ እንዳይቸገሩ የኮልፌ ቃለዮት ቤተክርስቲያን ብዙ አገልግሎቶችን ሊከን ብዙ አገልግሎቶች ተልከው በዛ በበረሃ ላይ በረሃብ ቤተሰብን ይዘው እንዳይቸገሩ እንዲሁም ደግሞ የቀለብ ባጀታቸው አነስተኛ በመሆን የቀለብ ማነስ በሚሄዱበት ወንጌልን ሊያገለግሉ በሚሄዱበት ፈተና እንዳይሆንባቸው ሰውን ሄደው ብድር እንዳይጠይቁ እንዳይቸገሩ በማለት ብዙ አገልግሎቶችን ከመላክ የተወሰኑ አገልግሎቶችን ቤተክርስቲያን አጥርታ አይታሊካ ከነዚህ አገልግሎቶች ጋር የሚያስፈልገውን የቀለብ ወይም የባጀት ክፍያ በማድረግ እንድታገለግል በተስማማን መሰረት አሁን 11 አገልግሎቶች አሉ። እነዚህ 11 አገልግሎቶች በተለያዩ ከፍተኛ ተግዳሮት ባለባቸው ቦታዎች ያገለግላሉ። እንደዚሁም እነዚህ አገልግሎቶች በሚገጥማቸው ፈተና ሁሉ ይሄን ለምሳሌ አነሳውት እንጂ ሌሎችም አገልግሎቶች ፈተና ሲገጥማቸው የተለያዩ ተግዳሮት ሲገጥምባቸው ቤተክርስቲያን በሚያስፈልገው ሁሉ ከጎኗ ነው የምትቆመው። ለዚህ የቤተክርስቲያን መሪዎችን ዋና መጋቢን እንዳገልግሎት ክፍል አስተባባሪ በጣም ላመሰግን ፈልጋለሁ። እነዚህ አገልግሎቶች የቀለብ መጠናቸው በቃለዮት ደረጃ የተቀመጠው ስለማይሆን መተን ከዋና ቢሮ ከሚሽን አገልግሎት ክፍል ጋራ በመናበብ እነዚህ አገልግሎቶች ቤተክርስቲያን እግዚአብሔር ጸጋ ባበዛላት መጠን ቀለብ እንድትጨምር በደብዳቤ መተን አስፈቅደን ከ8000 እስከ 12000 ባለው የገንዘብ መጠን ነው እነዚህ አገልግሎቶች የሚያገኙት። ከየ ተላኩበት አከባብና ከአገልግሎት ቆይታ አንጻር የባጀት ልዩነቱ ከዛ አንጻር ነው። መነሻው ታች ያለው 8000 አከባቢ ሲሆን ከፍተኛው 2000 አከባቢ ይሆናል። ይሄ ደግሞ አገልግሎት ያገለገለ ከመጨናነቅ ለቤተሰቡ ለልጆቹ ለትምርታቸው ለቀለባቸው ያዘነ ከመያገለግል ቢያንስ በቂም ባይሆን የሚጠቀምበትን ነገር ለመጠቀም ለጊዜ ይሆናል በሚል ነው። አሁንም ሁኔታው ታይቶ ከጊዜው ከኑሮ ከኢኮኖሚ አንጻር የሚሻሻል የሚጨመር ሂደቱ እንደተጠበቀ ሆኖ ማለት ነው። እነዚህ አገልግሎቶች ይሄ ቀለብ ይከፈላቸዋል ተብሎ ቤተክርስቲያን ዝም አትልም። በዋናነት በአመት 3 በኢትዮጵያ የሚታወቁ በዓላት አሉ። እንቁጣጣሽ ወይም መስከረም አንድ ላይ የሚከበረው እንደዛም ቀጥሎ በክርስቶስ ልደት ገና በማለት የሚከበረው ቀጥሎ ደግሞ የክርስቶስ ትንሳኤ በሚያዝያ የሚከበረው በሶስቱ በዓላት ላይ ከ3000 እስከ 5000 ያለውን የገንዘብ መጠን ቤተክርስቲያን ስጦታ ያበረከተች በዓልን ልጆቻቸውና እነሱ በደስታ እንዲያሳልፉ ሁሉ ጊዜ ከጎናቸው ተቆማለች። በዚህ سنናገለግል በጣም በደስታ ማሪዎችን ናዋና መጋቢን በጣም በደስታ ልባችን ደስ ይያልን እናገለግልበት ሆኖ አግኝቻለሁ። እኔ ቀድሞ ሚሽነሪ ሆኘ ወይም በራዩ እንግላይ ሆኘ አገልግዬ ስለነበረ በፍልድ ላይ የሚገጥመውን ሁሉን ነገር ስለማውቅ ኮልፌ ቃለዮት ቤተክርስቲያን ለአገልግሎቶች የምታደርገው ነገር ሁሉ ጊዜ እግዚአብሔርን እንዳመሰግን ያደርጋል። በተለይም ደግሞ ብዙ ቤተክርስቲያናት ማያደርጉት አጥቢያዎች ሊከው ማያደርጉት እንደ አጋጣሚ ሚደረግ ነገር እንደሆነ አስባለሁ። በኮልፌ ቃለዮት ቤተክርስቲያን የ
በራዩ እንግላን እኛ ያገሩስ ምሶናን እንላቸዋለን። እነዚህ ያገልጋዮች በተላኩበት ቦታ እነሱን ህመም ቢገጥማቸውና ቢታከሙ እንደዚሁም ልጆቻቸው ምስቶቻቸውን ቢያሳክሙ በአመት ከ10,000 ያላነሰ ገንዘብ ታክሞ ሲመጡ ቤተክርስቲያን ድጋፍ ታደርግላቸዋለች። ከዛም በላይ የሚገጥም ነገር ካለ ሁኔታውን አይታ ያ የተወሰነ የተቀመጠ ሲሆን ከዛም በላይ የሚገጥም ነገር ቢኖር ቤተክርስቲያን ክፍት አገልጋይን ለማገልገል ለማሳከም ከጎን ለመቆም መሪዎች የተሰጡ ናቸው። በየጊዜ ተፈራርቆ የሚመጡ መሪዎች ምክንያቱም ዋና መጋቢ የሚገባውን ነገር በመሪዎች ላይ ስላስቀመጠ በቤተክርስቲያን አገልጋዮች ላይ ስላስቀመጠ ሁሉ ጊዜ ቤተክርስቲያን አገልጋዮችን ለመንከባከብ ለመጸለይና ከጎናቸው ለመቆም ዝግጁ እንደሆነች በሙሉ እምነት በደስታ ከልቤ ለመናገር እፈልጋለሁ። ቀድም ከላይ የተጠቀስኳቸው ነገሮች በተለይም የተላኩ አገልጋዮች የቀለቡ ሁኔታና የክትትል እንደዚሁም ደግሞ የበዓል ስጦታ እንደዚሁም ደግሞ መሃል ላይ አንዳንድ የሚደረጉ ድጋፎች በጣም ልባችንን ያሳርፋል። በዚህ ብቻ አያበቃም። በኮልፌ ቃለ ሕይወት ቤተክርስቲያን የሚያዝያ ወር በ1996 ዓመተ ምህረት የሚሽን አገልግሎትን በወንጌል ማህበርተኛ በማደራጀት ተቀላቀለችበት መነሻ ስለሆነ በየዓመቱ ሚያዝያ የሚሽን ወር ተብሎ ተሰይሞ በወሩ እያንዳንዱ የቤተክርስቲያን ሰፋፊ የፈውስ የጸሎት ፕሮግራሞች ላይ የአምልኮ ፕሮግራሞች ላይ ከሚሽን አገልግሎት ጋር የተያያዘ ስብከት ትምህርት እየተሰጠ ወሩን ሙሉ ህዝቡ ስለ ቤተክርስቲያን ተከላና ስለ ወንጌል ማህበርተኝነት እንዲያስብ እንዲጸልይ ገንዘብ እንዲሰጥ ይበረታታሉ። መድረክ ይዘጋጅላቸዋል። በዛ መድረክ ህዝቡ ለዚህ ለወንጌል አገልግሎት ድጋፍ ያደርጋል። በዚህም ብዙ ጊዜ እግዚአብሔር ልባቸውን እንደነካቸው ብዙ ሰዎች ስለ ተከላ ቦታዎች መሬት መግዛት ቢሆን ድጋፍ ማድረግ ቢሆን ለዚሁም አገልጋዮችን ተጨማሪ አገልጋዮችን ለመላክ እንቅስቃሴ እንድናደርግ ቢሆን ይሄ ገንዘብ ተሰብስቦ ወደ ቤተክርስቲያን ከገባ በኋላ ያንን ገንዘብ ለሚገባው ለወንጌል አገልግሎት ቤተክርስቲያን ለዚች ለታለመለት ዓላማ ቤተክርስቲያን ታውላለች። ይህን ስናገር ቤተክርስቲያን ከወንጌል ማህበርተኛ የሚመጣውን ገንዘብ ብቻ እየጠበቀች ሳይሆን የምታገለግለው ኮንፈረንስ አዘጋጅታ የምትሄደው የምትጎበኘው የምታሰለጥነው እነዚህን አገልጋዮች የምታበቃው እነዚህን አገልጋዮች የምትንከባከበው ከቤተክርስቲያኒቱ ከዋናው ገቢ በመሆኑ ነው። ምክንያቱም የወንጌል ማህበርተኛ ብቻ ይህን እንዲያንቀሳቅስ እንድተው ዋና መጋቢ አይፈቅድም አያደርግም። ምክንያቱም የቤተክርስቲያን የመጀመሪያ ተልኳ የመጀመሪያዋ የተቀመጠችበት ዓላማዋ ወንጌልን ለመስበክ ቤተክርስቲያን እንድትተከል ድጋፍ ለማድረግ ነው የሚል ጽኑ መንፈሳዊ አቋም ስላለ ከእሱ ጋር አብረን በማገልገላችን በጣም ደስ ይለናል። ሌሎችም በዚህ መሃል ላይ ለመናገር የሚፈልገው ሌሎችም በኢትዮጵያ ቃለ ሕይወት ቤተክርስቲያን ላይ ያሉ መጋቢያንና መሪዎች ይህን ተሞክሮ ቢወስዱ በተለይ ለወንጌል ቅድሚያ እኛ ቤተክርስቲያን ላይ እውነት የሆነውን ነገር ማሳሰብ መናገር ቢያስፈልግ አርብ ከውጭም ከሀገር ውስጥም ሰዎች የፈውስ ፕሮግራም ለመጠቀም ይመጣሉ ወይም የጸሎት ፕሮግራም ለመጠቀም ይመጣሉ። የሚቀመጡት ሽንት ቤት አጠገብ ነው። ይሄ ህንፃ ይገንባ ይሄ ይደረግ የሚል ትኩረት አይደለም። የዋና መጋቢያችን ትልቁ ጩኸት ወንጌል ይሰበክ፣ ሰዎች ይዳኑ ካልሆነ ተጠያቂነቱ እጅግ ብርቱ ነው። ስለዚህ የእግዚአብሔር ልጅ ኢየሱስን ጩኸት አብረን መጮህ አለብን የሚል አቋም ስላለ ነው። ስለዚህም እግዚአብሔርን እጅግ አድርገን እናመሰግናለን። ሌላኛው እና ወደ ማጠቃለያ ሐሳብ ስመጣ እግዚአብሔር ለኢትዮጵያ ቤተክርስቲያን እድል አድርጎ የሰጠው በዚህ ዘመን ወንጌልን እንድንናገር ነው። ይሄ ወንጌል ሰዎችን ሁሉ የሚያድን እንደሆነ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ የምናገረውን ሐሳብ ለመናገር እፈልጋለሁ። በዚህ ክፍል ላይ ሐዋርያው ጳውሎስ
የሚያስገነዝበን የሚናገረው ትልቅ እውነታ አለው። ለዚህ ለወንጌል አገልግሎት ምን እንደሆነና ምን እንዳደረገና ከዛም በኋላ የሚጠብቀው ምን እንደሆነ ይናገራል። ክፍሉን በጌታ ስም አነባለሁ። 2 ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህም እየታገስህና እያስተማርህ ዝለፍና ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ቁጥር 5 አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባክነትን ሥራ አድርግ፣ አገልግሎትን ፈጽም። ከዚህ ክፍል ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽምህም እየታገስና እያስተማር እያለ የሚናገረው ቅዱስ ሐዋርያው ጳውሎስ የክርስቶስ ኢየሱስን የወንጌል አደራ እንዴት እንደተቀበለ በደመስቆ መንገድ ላይ እንዴት እንዳገኘው፣ ምን እንዳለው፣ ከዛ በኋላ ለምን እንደተጠራ የማይዘነጋ መጀመሪያ መክፈቻ ላይ ባነበብኩበት 1 ቆሮንቶስ ምዕራፍ 9 ላይ ያንን ሐሳብ ነው። የሚገባኝ ነገሮች አሉ፣ ለምትጠይቁኝ ሁሉ በቂ መልስ መመለስ ይችላለሁ። ነገር ግን እኔ ከዛ ይልቅ የሚሰማኝ ለተጠራሁበት ለወንጌል አገልግሎት ያም ላላመኑ ሰዎች ለአሕዛብ ወንጌልን እሰብክ ዘንድ ወንጌልን እናገር ዘንድ ልናገር ሲወጣ ደግሞ የትኛውም ተግዳሮት ቢገጥም ነፍስን እስከ መስጠት እንኳ ቢሆን ያንን ለማድረግ ዝግጁ ነኝ። ስለዚህ ሁሉን ለማድረግ በሚል ቋንቋ በወንጌል ማኅበርተኛ ይሆን ዘንድ ስለ ወንጌል ሁሉን አደርጋለሁ የሚል የጳውሎስ ንግግርን በትክክል ብናዳምጠው ብንመለከተው ብንሰማው ሕይወትን የሚያሰጥ ቢሆን ሕይወቴን ሰጥቼ የኢየሱስን የድነት ወንጌል የመስቀሉን ሥራ ላላመኑ ለሚጠፉ ሰዎች እናገራለሁ፣ በመኖር ብቻ አይደለም በመሞትም ወንጌል እናገራለሁ የሚለውን ሐሳብ ከዛ ክፍል ልንረዳ እንችላለን። በዚህኛው ለጢሞቴዎስ ስመክረው የመጨረሻ ንግግር ነው። ጳውሎስ ከቁጥር 6 ጀምሮ ስንመለከት ሕይወቱ እንዴት ባለ መንገድ እንደሚያበቃ ወይም ምን ሆኖ ከዚህ ምድር እንደሚያልፍ ነው የምናገረው። ከዛ በፊት ግን አንድ የኑዛዜ ቃል አስቀምጠዋል። ይህም ኑዛዜ ቃል አንተ ጢሞቴዎስ ልጄ ሁል ጊዜ ይህን የክርስቶስን ወንጌል ስበክ፣ ከሱ ውጪ ሌላ ነገር አይኑርህ። በጊዜውም አለጊዜውም የሚለው በሚመችበትም በማይመችበትም ሁኔታ ባገኘው አጋጣሚ ይህን የድነትን ወንጌል ስበክ የሚለውን ከዚህ ክፍል ማግኘት እንችላለን። ከዛም በቁጥር 5 ላይ ሐሳቡን ሲጠቀልል የወንጌል ሰባክነትን ሥራ አድርግ። ይሄ ማለት ለቤተ ክርስቲያን የክርስቶስን ወንጌል ላላመኑ ሰዎች ከመስበክ ውጪ የተሰጠ አጀንዳ የላትም፣ የተሰጠ ሥራ የላትም። ይሄ ነው ትልቁ የምትለው አጀንዳ የላትም። አጀንዳዋ ኢየሱስ ክርስቶስ ሰጥቶ የሄደው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ከዚህ እንዲድኑ የሚሰብክ ሰው ያስፈልጋል። የሚሰብክ ሰው ሲገኝ ደግሞ የሚሰብከው ሰው ዝም ብሎ አይሄድም፣ የሚሄድበትን መንገድ ማመቻቸት፣ ሲሄድ ደግሞ አስፈላጊውን ግብዓት ከባጀት ከቀለብ አንስቶ አስፈላጊውን ነገር ቤተክርስቲያን ማዘጋጀት አለባት። ይሄ የመጀመሪያውና የመጀመሪያዋ አጀንዳዋ ሊሆን ይገባል። ብዙ ቤተክርስቲያናት አገልጋዮችን በመላክ ተግተው ያገለግላሉ፣ ይሰራሉ። አሁን ግን በተለያዩ ቦታዎች ላይ የተላኩ አገልጋዮች
በመንገድ ላይ ባጀታቸው ቆሞ ወደ ግንባታ ወደ ተላዩ እንቅስቃሴዎች ቤተክርስቲያን ሲትገባ ይስተዋላል። ይሄ ነገር መሆን የለበትም። እንደ ኮልፌስና አስብኛ ይላክ ነው በቀኝ ነው ብለን አይደለም። አሁን ሁለት ተገልጋዮችን ለመላክ መሪዎች ወምያ የቤተክርስቲያን መሪዎች ሁሉ ነገር ያጠናቀቁ ይገኛሉ። አገልጋይን ጨምረን መላክ አለብን። ወንጌልን መስበክ አለብን። ወንጌል ካልተሰበከ ዛሬ ኢትዮጵያ ለገባችበት ዓለም ለገባችበት ቀውስ ለዚህ ዝቅጠት ለዚህ ሞት ለዚህ ጦርነት ለዚህ ሰቆቃ መልሱ ወንጌል ብቻ ነው። ስለዚህ የጽድቅን ወንጌል የድነትን ወንጌል የወንጌል ሰባክነትን ስራ አድርግ ስል ነፃ የሚያወጣውን ወንጌል ለዘላለም ድነት የሚያበቃውን ወንጌል ከጨለማ ወደ ብርሃን የሚያወጣውን ወንጌል ከሞት ወደ ዘላለም ህይወት የሚያወጣውን ወንጌል ሐዘንንና ጭንቀትን ገፎ ደስታንና ሐሴትን በልብ ላይ የሚጨምረውን ወንጌል ሰዎችን ከራሳቸው ጋር የሚያስታርቀውን ወንጌል ሰውን ከእግዚአብሔር ጋር የሚያስታርቀውን ወንጌል ሰውን ከሰው ጋር የሚያስታርቀውን ወንጌል እንድንሰብክ እግዚአብሔር ይጠብቀናል። እኛ ከእግዚአብሔር ጋር ከመታረቃችን በፊት ከራሳችን ታርቀን ከእግዚአብሔር ጋር ታርቀን ከሌሎች ጋር ታርቀን ይህን የእርቅን ወንጌል የሰላምን ወንጌል የዘላለም ህይወት ሰጪ የሆነውን ወንጌል ለድነት የተሰጠውን ወንጌል እንደሚገባ በኢትዮጵያ ላይ ባንሰብክ ከዚህ በፊት ብዙ ወንጌል ያልሰሙ በሰሜን ላይ ብዙ ትውልድን አጥተናል። በተለያየ አቅጣጫዎች ብዙ ትውልድ አጥተናል። አሁንም እግዚአብሔር እድል ሰጥቶናል። አሁንም ጊዜ አላለፈም። ስለዚህ ይህን የምትሰሙ ወንድሞችና እህቶች አባቶችና እናቶቼ ለዚህ ወንጌል ታጥቀን መነሳት አለብን። አገልጋዮች ገና መላክ ያስፈልጋል። አገልጋዮችን ገና መጨመር ያስፈልጋል። ወደ ሶማሌ ብንሄድ፣ ወደ ትግራይ ብንሄድ፣ ወደ አማራ ብንሄድ፣ ወደ ቤነሻንጉል ጉሙዝ ብንሄድ፣ ወደ ደቡብ ብሔር ብሔረሰብ ብንሄድ፣ መሐከለኛ ኢትዮጵያ ላይ ብንመለከት ወንጌል ያልደረሰበት እንዲሁ ወንጌል ሳይሰሙ የሚያልቁ የሚሞቱ ወደ ሲኦል የሚገቡ በየዕለቱ እጅግ ብዙ ናቸው። ስለዚህ ወዳጆቼ የእግዚአብሔር ቤተሰብ ለዚህ ወንጌል ወገባችንን ታጥቀን ካልተነሳን በዚህ በክርስቶስ መምጫ በመጨረሻ ዘመን ላይ ቆመን እያለን በሕያዋንና በሙታን መካከል ሊፈርድ የሚመጣው ኢየሱስ ሊገለጥ በተቃረበበት በደጅ ላይ በሆነበት ጥቂት ደቂቃ ጥቂት ጊዜያት እኛ በማናውቅ ሁኔታ ነገሮች እየፈጠኑ የክርስቶስን መምጫ እያፋጠነ ባለበት የቤተ ክርስቲያን አገልጋዮች ትኩረታችን ወንጌል በመስበክ ላይና አገልጋዮችን በመላክ ቤተ ክርስቲያን በመትከል ላይ እንዲሆን የቤተ ክርስቲያን መሪዎች በቤተ ክርስቲያን ተከላ ላይ ወንጌላውያንን በመላክ ላይ እንድንረባረብ ህዝብን የሚያስታርቀውን የጽድቅን የሰላምን አሁን ህዝብ ተጠምቷል። ምድር ተጠምታለች። ፖለቲካ ዋና መፍትሄ አይደለም። የኑሮ ችግርን መፍታት ዋና መፍትሄ አይደለም። ዓለም ከዚህ በባሰ ዝቅጠት ውስጥ ትገባለች። ከዚህ በኋላ ወንጌል እንደተናገረ ጌታችን ኢየሱስ ክርስቶስ እንደተናገረ በማቴዎስ ምዕራፍ 25 ላይ እንደምናገረው ከዚህ በኋላ የሚያስጨንቅ የከፋ ዘመን ይመጣል። ለዚህ ለተጨነቀው ማን ይረዳኛል? ማን ነፃ ያወጣኛል? ማን ይደርስልኛል ብሎ በየሰፈር መንደሩ በየጥሻው በየከተማው በየገጠሩ እየጮኸ ግራ ተጋብቶ ላለው ትውልድ የክርስቶስን የድህነት ወንጌል ነፃ የሚያወጣውን ወንጌል ለመናገር ለመስበክ አገልጋዮችን ለመላክ እንድንነሳሳ ከምን ጊዜውም ይልቅ ከመቼውም ይልቅ ወገባችንን ታጥቀን ዘመቻ ለወንጌል በሚል ቋንቋ እንድንረባረብ በጌታ ፍቅር ላሳስባችሁ እወዳለሁ። ስለዚህም የኢትዮጵያ ቃለ ሕይወት ቤተክርስቲያን ከሐምሌ 1 እስከ 7 ብሔራዊ የወንጌል ሳምንት ብላ አውጃለች። ይህም የሚጸለይበት ሁሉም አማኝ የሚጸልይበት ሁሉም አማኝ የሚመሰክርበት ሁሉም አማኝ የሚዘጋጅበት ሳምንት ሲሆን የማጠቃለያ 7 ላይ ሁሉም አጥቢያዎች
ለዚህ ወንጌል አገልግሎት የሚያስፈልጉ ነገሮችን ለማሟላት እንዲረዳ ምክንያቱም አጥቢያዎች መኪና መግዛት ላንችልን ይችላልን በቢሮ በኩል መኪና ቢመቻች እነዚህን ፍልድ ላይ ያሉ አገልግሎቶችን ሄዶ ለማሰልጠን ለመንከባከብ ለመርዳት ለማገዝ የሚያስፈልጋቸው ነገር ከላኪዎች ጋር አብሮ ለመስራት እጅግ ስለሚያስፈልግ ለዚህ ወንጌል አገልግሎት የሚውል የገቢ ማሰባሰቢያ በህራዊ የወንጌል ቀን ስለሆነ በዚህ ቀን ላይ አጥቢያ ላይ ያሉ መንፈሳዊ ዘርፍ አገልጋዮች መጋቢያን ወንጌላውያን መሪዎች ምእመናን በትጋት እንድንሳተፍ እያልኩኝ ይህ ለኛ የደረሰው ወንጌል አባቶቻችንኛ በአይን ያየናቸው የጸለዩልን አይዟችሁ ብሎ አደራ ያሉን አባቶቻችን በብዙ ዋጋ መክፈል ያደረሱን ወንጌል ስለሆነ እነሱ ከተቀበሉበት ከአባቶቻቸው ከጥንት ጀምሮ ወንጌል ዋጋ በመክፈል በእኛ እጅ የደረሰ ስለሆነ እኛ ዛሬ ደግሞ ገንዘብን በመስጠት ጊዜን በመስጠት እውቀትን በመስጠት ይህን አገልግሎት በትጋት እንድናገለግል እያሳሰብኩኝ እግዚአብሔር በኢትዮጵያ ምድር ላይ የወንጌልን ጉልበት የወንጌልን አቅም ለቤተ ክርስቲያን አዲስ አድርጎ ኃይል ጨምሮ ጉልበት ጨምሮ እንድሰጥ ደግሞም ከዚህ የተነሳ በየቦታው የሚደረገውን አገልግሎት መጎብኘት ማየት እንድንችል ቤተ ክርስቲያን የላካችኋቸውን አገልጋዮች ባሉበት ቦታ ድረስ ሄዳችሁ እንድትጎበኙ ቅድም እንደተናገርኩኝ በአመት አምጥታችሁኛ አዲስ አበባ አምጥተን አሁን መጨረሻ ላይ እናገራለሁ ብዬ ያሰብኩት ሐሳብ አንድ ሳምንት ሚያዝያ መጨረሻ ሳምንት ለአዲስ አበባ እናመጣለን። በጸጥታ ምክንያት ዘንድሮ አላመጣንም። አንድ ሳምንት እነሱ አርፈው ይበላሉ ይጠጣሉ። አዲስ አበባ አስፈልጊ የሆኑ መዝናኛዎችን ወስደን እናዝናናቸዋለን። ቤተክርስቲያን ገንዘብ ተርፎ ይሄን አታደርግም። ለወንጌል የወጣው ነገልጋይ በትኩረት ማገልገል በትኩረት መንከባከብ ደግሞ መጸለይ። ወዳጆቼ ብዙ አጀንዳዎቻችንን ከጎን አስቀምጠን ዋናውን እየሰራን ይሄኛውን ከፊት ያደረግን ሌላውን ደግሞ አስከትለን ምናገለግል ከሆነ እግዚአብሔር የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያዎችን የኢትዮጵያ ቃለ ሕይወት ቤተክርስቲያን የአገልግሎት እንቅስቃሴዎችን በሚገርም ሁኔታ ይባርካል ብዬ አምናለሁ። በዚህም ላይ ዋጋ የሚከፍሉ የተለያዩ አጥቢያዎች በተለያዩ ቦታዎች ላይ እንዳሉ አስባለሁ። ይሁንና ብዙ አጥቢያዎች የላኩትን አገልጋዮችን መዘንጋት፣ ቢታመሙ በሚገባ አለመከታተል፣ ብራቡ እዛ ላይ ብድር ጠይቀው ከሱቅ ወስደው የሚሰደቡ አገልጋዮችን በፍልድ ሄጄ አገኝቻ ቃለሁ። ስመጥቀስና ቦታ መናገር ላኪ መናገር ስለማያስፈልግ ባካችሁ የኢትዮጵያ ቤተክርስቲያን መሪዎችና አገልጋዮች ለተላኩ አገልጋዮች ትልቅ ስፍራ እንስጥ። እነሱ ወገን የላቸውም፣ እነሱ ዘመድ የላቸውም፣ እነሱ ሚያበድር የላቸውም። በማያውቁ ማህበረሰብ መካከል ሊያገለግሉ ሄደዋሉና ለነዛ አገልጋዮች የሁል ጊዜ ጸሎት ከኛ እንዳይለይ፣ የሁል ጊዜ ድጋፍ ከኛ እንዳይለይ፣ ሁል ጊዜ ደግሞ በአመት አስፈልጊውን ጉብኝትና ክትትል እንድናደርግ እግዚአብሔር ይርዳን እያልኩ ፕሮግራሜን ሳጠቃልል አሁንም ያነበብኩትን ቃል በማንበብ ይህን ጊዜ ይጨርሳለሁ። ሐዋርያው ጳውሎስ ለጢሞቴዎስ ቃሉን ስበክ፣ ብመችህም ስበክ፣ ባይመችህም ስበክ፣ ሁኔታ ቢፈቅድም ስበክ፣ ሁኔታ ባይፈቅድም ስበክ፣ አንተን የሚገጥሙ ነገሮች እንዳትሰብክ ሊያደርጉ ልብህን ሊያወርዱ ውስጥህን ሊያስጨንቁ ይችላሉ። ነው ብለህ እንዳትቀበል እንዳታምን በተገኘው አጋጣሚ የትኛውንም ነገር ሳትፈራ የትኛውንም ነገር ሳታስብ እግዚአብሔር የሰጠህን ወንጌል ስበክ። ይሄ ወንጌል በራሱ ይሰራል። ይሄ ወንጌል በራሱ ጉልበታም ነው። ይሄ ወንጌል ይቀይራል። የፖለቲካን ሂደት ይቀይራል። የኢኮኖሚን ችግር ይቀይራል። የአስተሳሰብን ችግር ይቀይራል። የመንፈሱን ዓለም ጉልበት ይመታል። ይህን ወንጌል ስበክ። ወንጌልን ስትሰብክ እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ከፊት ይቀድማል። እግዚአብሔር ከኋላ ይከተላል። እግዚአብሔር ከቀኝ ከግራ ይሆናል የሚል ንግግርን ጠቅለል አድርጎ የሚያቀርብ ክፍል ነው። ስለዚህ እኛም ዛሬ በተገኘው አጋጣሚ ወንጌልን እንድንሰብክ ወንጌልን እንድንሰብክ ወንጌልን እንድንሰብክ ኢየሱስ ክርስቶስ
ብቻ ነው ለዓለም የመዳን መንገድ የማምለጥ መንገድ የብርሃን ህይወት ሰጪ ሰላም ሰጪ ረፍት ሰጪ የተጣለውን ህዝብ ከህዝብ ጋር የሚያስታርቅ ከራሱ ጋር የተጣለውን ከራሱ ጋር የሚያስታርቅ ከህዝብ ጋር የተጣለውን ከህዝብ ጋር የሚያስታርቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል ነው። ስለዚህ ይሄን ወንጌል እንድንሰብክ እግዚአብሔር አምላክ አብዝቶ ይርዳን። ጌታ ከኛ ጋር ይሁን። እግዚአብሔር የኢትዮጵያን ቃለ ሕይወት ቤተክርስቲያን ከተዘረጋች በላይ እንድትዘረጋ ይርዳት ይርዳን።